ሰላም ጤና ይስጥልኝ በመላው ዓለሙናችሁ ይህን ፕሮግራሚንግ ከኔ ጋር እንደተለመደው ለመከታተል የምትታስቡና ቪዲዮ ከተቀረጸ በኋላ የምትከታተሉ ኢትዮጵያውያን ወገኖቼ በሙሉ እግዚአብሔር እንኳን ለዚህ ሰዓትና ለዚህ ደቂቃ በሰላም በጤናና በፍቅር አደረሳችሁ አደረሰን ለማለት ወዳለሁ ዛሬ በቅድሚያ የ 54ኛ ዓመት የልደት ቀኔ ነው ሰኔ 22 ቀን 2013 ዓመተ ምህረት እንግዲህ እግዚአብሔር ፈቅዶ ለልደት ቀኔ ስላበቃኝ እግዚአብሔርን አመሰግናለሁ በመቀጠል የትግራይ ወቅታዊ ሁኔታን አስመልክቶ በርካታ ወገኖቻችን በመላው ዓለም ላይ እንዲሁም ደግሞ በኢትዮጵያ ውስጥ ያሉ ለማወቅ በውስጥ መልእክትም በተለያዩ አይነት ሁኔታዎችም ሰፊ የሆነ ጥረት አድርገዋል የዚህ ምክንያት ደግሞ ዝም ብሎ ይመጣ አይደለም በመጀመሪያ ደረጃ የትህነግ አባላት ወይም ደግሞ የወያኔ አሸባሪ ቡድን አባላት በየጫካው ውስጥ ከሚሸሹበት ቦታ ተነስተው ድንገት ሳይታሰብ የመቀሌ ከተማን ተቆጣጥረው የሚለው ዜና ሲሰማና መንግስት በቅጽበታዊ ሁኔታ ምንም አይነት ቅድመ መግለጫዎችን ሳይሰጥ እዛውስ መግባታቸው በርካቶችን ሰዎች አሳስቧቸዋል በመሆኑም የግዴታ የመንግስት መግለጫ ብቻ አንጠብቁ ብዙ ሚዲያዎች አሉ የህትመት ሚዲያ አለ የኤሌክትሮኒክስ ሚዲያ አለ ማስ ሚዲያ አለ ሶሻል ሚዲያ አለ ሶሻል ሚዲያ እንደ አንድ ዜና አውታርነት ያሉትን አጠቃላይ ሁኔታዎች ለህዝብ የማሳወቅ ግዴታ አለበት በተለይ ማህበራዊ አንቂዎች በዚህ ረገድ ሰፊ የሆነ ነገር ይጣበቃቸዋልና ዛሬ የሚነሱ በርካታ ጥያቄዎችን ለመመለስ በሚያስችል አግባብ አንድ አንድ መሰረታዊ የሆነ መረጃዎችን ልሰጣችሁ እወዳለሁ ያባለፈው ነገር ማንሳት አልፈልግም እንዴት አርጎ ጦርነቱ ተጀመረ በምን ሁኔታ እስከዛሬ ድረስ ተጓዝን የሚለውን በማንሳት ግዜ መጨረስ አልፈልግም መሰረታዊ በሆኑ ጉዳዮች ላይ ግን አንድ ነገር ማለት ፈልጋለሁ በመጀመሪያ ደረጃ ከመከላኪያ ሰራዊት አባላት የተገኙ መረጃዎች አሉ ከሲቪል አመራሮች የተገኙ መረጃዎች አሉ እዛው አካባቢ ድንበር አካባቢ ከሚኖሩ ሰዎች ጋር ደግሞ በስልክ በመደዋወል የተገኙ መረጃዎች አሉ እነዚህን አጠቃለን ስንመለከታቸው በትግራይ ውስጥ የሰላም ማስከበርና የህግ ማስከበር የሕልውና ዘመቻ ላይ ተሰማርተው የነበረው መከላከያ ሰራዊት ህዝቡን በሚጠብቅበት ህዝቡን አንድ ላይ ሆኖ በሚያይበት ሁኔታ ውስጥ የተፈጠረው ነገር ምንድነው የሚለውን በደንብ ማስተዋል ያስፈልጋል መከላከያ ሰራዊታችን በከፍተኛ ቁመናና ብቃት በሶስት ሳምንት ውስጥ የትህነግን አሸባሪ ቡድን አከርካሪው መስበር ብቻ ሳይሆን በየጥሻው ውስጥ ያባረረ ገብቶ ለሰማይና ለምድር የከበዱትን ታላላቅ ሰዎች አቦይ ስብሐት አባይ ጸሐዬ ስዩም መስፍን አስመላሽ ወልደስላሴ በርካታ ዝርዝረን የማንጨርሳቸውን ሰዎች ግማሹን በቁጥጥር ስር አውሎ ሌሎችን ደምስሶ እንደነ ደብረጽዮን አይነቶቹ ደግሞ እህምት ይግቡ እስምት በማይታወቁበት ሁኔታ ላይ ሲደረስ በጠቅላላ ትግራይ ውስጥ የተደራጀ የህዝብ እንቅስቃሴ እንዲኖር አደረጉ በግልጽ ከመከላከያ ሰራዊቱ አባላት እንደደረሰኝ መረጃ እርጉዝ ሴቶችን ከፊት ለፊት በማድረግ እጅግ በጣም አቅመ ደካሞችን ከፊት ለፊት በማድረግ ካህናትና ሼኮችን ከፊት ለፊት በማድረግ መከላከያ ሰራዊቱን እኛን ገላችሁ ታልፋላችሁ እንጂ አታልፉም የሚል የተማጽኖ እግር ላይ መውደቅ ማስቸገር እኛን ግደሉን ማለት በተለይም ነፍሰጥሮችን ፈልገው ከፊት ለፊት ማሰለፍ ተጀመረ ይሄ በጣም አደገኛ የሆነ ሁኔታ ነው በየትኛውም ቦታ የመከላከያውን እንቅስቃሴ የሚያውክ ሁኔታ ተፈጠረ ምክንያቱም ህዝበኝነት አይደለም ህዝበኝነት በከፍተኛ ደረጃ እያደገና እየጎላ መጣ ስለዚህ ይሄንን በደንብ አድርገን ማየት አለብን የመጀመሪያው ነገር ውጥረቶች በጣም እየተባባሱ መጡ ካለው አጠቃላይ ነባራዊ ሁኔታ አንጻር እንደምታውቁት ገበሬውንም የተለያዩ አካላትን ማሰለፍ ስላለ አርሶ አደሩ ማረስ የማይችልበት ሁኔታ ተፈጠረ በአጠቃላይ ትግራይ ውስጥ ያለው በተለይ የእርዳታ ሹፌሮችን አይታቸዋል ተሽከርካሪዎችን ይዘው በሚንቀሳቀሱበት ጊዜ መግደል ቋሚ ነገር ሆነ የተለያዩ የትግራይ ጊዜያዊ አስተዳደር አመራሩ ተብሎ የተመደቡትን ሰዎች ብዙዎቻቸው በዜና ደጋግማችሁ እንደሰማችሁት እያደፈጡ የመጡ መግደል ጀመሩ ስለዚህ በጊዜያዊ አስተዳደር ውስጥ የሚገቡ ሰዎች ለሚዲያ መግለጫ የሚሰጡ ሰዎች ከ
መንግስት ጋር ይተባበራሉ ተብሎ የሚታሰቡ ሰዎችን መግደል ቋሚ ነገር ሆነ። አሽከርካሪ ይገደላል፣ ጊዜያዊ አስተዳደር አባላት ይገደላሉ፣ አርሶ አደሩ ማረስ የሚችልበት ሁኔታ አይደለም። እንደገና ደግሞ የተደራጁ ሰዎችን በመያዝ መከላከያው ፊት ማቆም ጀመሩ። ስለዚህ መከላከያው መውጣት ከመሰረታዊ ከሆኑ የገጠር አካባቢዎች አርሶ አደሩ እንዲያርስና ከተማ አካባቢ ደግሞ ያለው ሁኔታ ማረጋጋት እንዲቻል መከላከያው መውጣት ነበረበትና በፍጹም ባስደንጋጭ ሁኔታ እኔም ሁላችሁም እርግጠኛ ነኝ ኢትዮጵያን በደነገጥንበት ድንገት መከላከያው ከተለያዩ አካባቢዎች ለቆ መውጣት እና አመቺ በሆኑ ስትራቴጂ ቦታዎች ላይ መስፈር ጀመረ። በግልጽ ተጨባጭ የሆነ መረጃ እንዳገኘሁት በዚህ በራያ፣ በወልቃይት፣ በጠለምት፣ በሰቲት ሁመራ፣ በአፋር ድንበር አካባቢ፣ በሱዳን ድንበር አካባቢና በተመረጡ ቦታዎች ላይ መከላከያው ስፍራዎችን እየለቀቀ ወጣ። ይህንን ሲያደርግ ትላንት የተፈጠረው ነገር ምንድን ነው ብለን እግረ መንገዱን እንመልከት። በአንድ በኩል የትህነግን ባንዲራ ይዘው የተዘጋጁ ሰዎች ያለምንም ፍራቻ መከላከያው ለቆ መውጣቱን ስላወቁ ጭፈራ ተጀመረ። በጣም የሚገርማችሁ ወደዛ አካባቢ ወዳሉ ሰዎች ስንደውል ጭፈራው በስልክ ውስጥ ጭምር ይሰማ ነበር። ማታ ላይ ባደረግነው የስልክ ልውውጥ አደገኛ የሆኑ ጭፈራዎች ይሰሙ ነበር። አንድ በጣም የሚገርማችሁ ዛሬ የህዝብ ፐብሊክ ኦፒኒየን ለመሰብሰብ አዲስ አበባ ውስጥም ዞሬ ነበር። ፒያሳ አካባቢ ሲኒማ አምፔር ወደ ታች ወደ ወርቅ ቤቶቹ አቅጣጫ ብዙ ግለሰቦችን አግኝቼ ሳወያይ ወይም ሳነጋግራቸው ምንድን ነው የተደረገው አዲስ አበባ ውስጥ ጭምር ቀን ዛሬ ሌሊት ትላንትና ባልታሰበ ፍጥነት ተናበው ጭፈራዎች ሲካሄዱ ነበር። እዛ አካባቢ ያሉ ሰዎች ሄዶ ማንኛውም ሰው መጠየቅ ይችላል። ሲኒማ አምፔር አካባቢ ማንኛውም የደህንነት አካል ማንኛውም የፖሊስ አካል ሄዶ ቢጠይቅ ከነ ቦታው ሊጠቁሟቸው ይችላሉ። እኔም ራሴ በትክክል ላገናኛቸው ይችላለሁ። አዲስ አበባ ውስጥ በተለያዩ ቦታዎች ላይ ጭፈራ ይካሄድ ነበር። የህወሓት አባላት ተሰባስበው ጭፈራ ያከናውኑ ነበር። የተነጋ አባላት እዚህ ጋር ምንድን ነው ያለው ነገር ቀጣይ ሁኔታ የሚለው በጣም ብዙ ሰዎች አስግቷቸዋል። አንደኛው እርግጠኛ ሁኜ የምነግራችሁ ነገር ራያ፣ ወልቃይት፣ ጠለምት፣ ሰቲት ሁመራ፣ በአፋር አቅጣጫ በምንም አይነት መንገድ የትህነግ ርዝራዥ ቡድን መጥቼ ጥቃት ፈጽማለሁ ቢል በማይችልበት ሁኔታ ይመጣል። አከርካሪው እንዲሰበር በመንግስት በኩል አቋም ተይዟል። በእርግጥ እዚህ ጋር ማስመር የምፈልገው መከላከያው መውጣት አልፈለገም ነበር። ከነዚህ ቦታዎች ላይ ሊቀቅ ሲባል ከፍተኛ ስሜት ነው የተሰማው። አንደኛ ከጀርባው ነው የተወጋው። ሁለት የመከላከያ አባላት ጡታቸው ተቆርጧል። ሶስት ላያቸው ላይ በሲኖትራክ ተኬዶባቸዋል። አራት ባዶ እግራቸውን እያስኬዱ ጨፍረውባቸዋል። አምስት ከፍተኛ የሆነ ክህደት ተፈጽሞባቸዋል። ስድስት ባገኙት አጋጣሚ ጭካኔ የተሞላበት ድርጊት ተደርጓል። ስለዚህ መከላከያው ያለው ሀገራዊ ተልዕኮ ብቻ ሳይሆን ጓዶቹን ጭምር እያሰበ አልወጣም የሚል ጥብቅ የሆነ አቋም ይዘው ነበር። ነገር ግን የመንግስት ትዕዛዝ ነው ተንቀሳቀሱ ስለተባሉ መከላከያው ወጥቷል። ካልሆነ መከላከያው ተሸንፎ የትህነግ አባላት ተጠናክረው ነው የሚለው ዲስኩር ወይም አጠቃላይ ነገር በጣም ስህተት ነው። እጅግ ማዝነው እንደሆን ልንገራችሁ፣ እጅግ ማዝነው የትህነግ አባላት በሙሉ ከነ ደጋፊዎቻቸው ለመጥፎ ድርጊት ሀገር ለማፍረስ የሚጠሏትን ሀገር ለመበተን አንድ ሆነው ነው የሚቆሙት። በማህበራዊ ሚዲያ አንድ ናቸው። በተለይ አንድ መሆናቸው ብቻ አይደለም፣ አንድ ሆነው መቆማቸው ብቻ አይደለም። አሁን አይታችሁ እንደሆነ መጀመሪያ የጥቁር በሬ የነጩን በሬና የቀዩን በሬ ታሪክ አልደግምላችሁ። ነገር ግን መልሰው እነዚህ ሰዎች አርፍ መቀሌ እንገባለን ብቻ አይደለም አዲስ አበባ እንገባለን ተመልሰን ከአማራው ጋር የምናወራርደው ምንድን ነው ሂሳብ አለ። አንደኛው ከአማራው ኤሊት ጋር ያለው ጌታቸው ረዳ ነው። ጀነራሉ ደግሞ ከአማራው ጋር ነው ያለው። ስለዚህ ለመበቀል ሰፊ የሆነ ምኞትና ፍላጎት በውስጣቸው ይዘው ነው የተነሱት እነዚህ ሰዎች። ይሄ ደግሞ ምንድን ነው የጀመሩት በጎጃም፣ በጎንደር፣ በወሎ፣ በሸዋ፣ በራያ አካባቢ፣ በአገው ያሉ የተለያዩ የፌስቡክ አካውንቶችን ከፍተው በነገራችን ላይ አሁን ቴክኖሎጂ በጣም ሰፊ ነው። በአንድ ሞባይል ላይ 15 አካውንቶች መክፈት ይቻላል። በቀጥታ የሚከፈቱ ልክ እንደ ተለያዩ አፕሊኬሽኖች ተቀምጠው እየከፈታችሁ እንደሱ በማድረግና በመረባረብ ለመከፋፈል ሰፊ
ሰፊ የሆነ ስራ እየተሰራ ነው። አሁን አንዱ ትልቁ መጠንቀቅ ያለብን እስካሁን ያለው አይደለም፣ እስካሁን ያለው ኢትስ ኤ ፎርጎን ኮንክሉዥን ማን መልሰው ነው። መንግስት ቅጽበታዊ የሆነ ውሳኔ ወስኗል? አዎ። በወከባና በጥርፊያ ላይ ተመሰረተ አወጣጥ ወጥቷል? አዎ። በአራቱም አቅጣጫዎች ዘግቷል? አዎ። ኤርትራ በዓለም አቀፍ ደረጃ የተወሰነላት ውሳኔ አለ። አንዳንዶቻችሁ ሉዓላዊ ሀገር ምናምን ትላ፣ አዎ እኛም ሉዓላዊ ነን፣ ኤርትራም ሉዓላዊት ሀገር ናት፣ በክፉ ጊዜ ደረሰችናን። እሱ አይደለም ቁም ነገሩ። ከህግና ከፍትህ አንጻር መለስ ዜናዊ የፈረመበት የአልጀርስ ስምምነትን ተቀብሎ የፈረመበት ፊርማ አለ። በመለስ ዜናዊ ጊዜ የነበረው ፓርላማ ያጸደቀበት ሁኔታ አለ። ስለዚህ ባድመ፣ ዛላምበሳና አካባቢው ለኤርትራ የተወሰነው ቦታ የኤርትራ ሉዓላዊ ድንበር ነው። እዚህ ጋር የኤርትራ ሰራዊት አልወጣም፣ ቁጭ ብሏል። የትኛውም ኃይል ቢመጣ አክርካሪውን ለመስበር በሚያስችል ያልተነካ ቁመና ነው ያለው። እነሱ እንደሚሉት አይደለም፣ ያልተነካ ሞተራይዝድ ብርጌዶች፣ አንድም ያልተነካ የኤርትራ አየር ኃይል፣ እጅግ በጣም የተደራጀ ሰራዊት ያላት ናት። በዛ በኩል እንቅስቃሴ ማድረግ አይቻልም። አንድ ሁለተኛ፣ በሱዳን አቅጣጫ ላይ በቂ የሆነ መከላከያ የትኛውም ኃይል እንዳይወጣ በሚያስችል አግባብ ተቀምጧል። በተመረጡ ቦታዎችም በዛ አቅጣጫ ላይ በቂ የሆነ ኃይል አለ። ስለ እንቅስቃሴው ስለ ስትራቴጂው መናገር ነውር ነው። ያ ወታደራዊ ስትራቴጂ ነው፣ ወታደራዊ ዓላማ ነው። ስለ እሱ አነጋገርም። አንድ ነገር ግን በግልጽ መናገር አለብን። በአማራ አቅጣጫ ራያ፣ ወልቃይት፣ ሰቲት ሁመራን የመሳሰሉት ዛሬ የአማራ ብልጽግና የሚያወጣው መግለጫ አለ። እኛም ለዘመናት ስንደግፈው የነበረ ነው። እሱ ብቻ አይደለም፣ ካሁን በኋላ የአማራ፣ የአፋር፣ የኦሮሞ ህዝብ ለሰላሳ ዓመታት የደረሰበትን በደል ስለሚያውቅ ከትግራይ ክልል ተብሎ ከተከለለው ራያ፣ ሁመራ፣ ወልቃይት፣ ጠለምት፣ ሰቲት ሁመራ የመሳሰሉት ቦታዎች አማራ ናቸው። የአፋር የአፋር ነው። የኤርትራ የኤርትራ ነው። ነገር ግን ከትግራይ አንድ ኢንች ወደ አማራ ክልል የመግባት እንቅስቃሴ ቢደረግ ማርክ ማይ ወርድ ሁላችንም በአንድ ላይ የምንሰለፍበትና ግንባር ድረስ የምንሄድበት የምንተናነቅበት ነው የሚሆነው። ለቅጥረኞች ኢትዮጵያን አሳልፈን በምንም ተአምር አንሰጥም። የአማራ ብልጽግና ፓርቲ ከያዘው እልፍ ያለ አቋም ነው የኔና የመሰሎች አቋም። እነዚህ መሬቶች ላይ ያሉ ሰዎች የመሬት ጉዳይ አይደለም፣ ማንነታቸው ተጨፍልቆ ነበር። በስነ ስርዓት ድሉ ሲገኝ እንደ መቀሌ አይደለም፣ እንደ ሽሬ አይደለም፣ እንደ ሰለክለክ አይደለም። እዛ አካባቢ አንድም ሰው ወጥቶ ሲጨፍርና በሆታ መከላከያችንን ሲቀበል አላየንም። ሁመራ ላይ፣ ራያ ላይ፣ ወልቃይት ላይ፣ ጠለምት ላይ ያለው ህዝብ ግን አንደኛ 1100 ማይካድራ ላይ የተጨፈጨፈ፣ ሁመራ ላይ ያለ የጅምላ መቃብር ስሜቱን እንዴት አድርጎ በሚወደው ሰንደቅ ዓላማ ይገልጽ እንደነበረ መብቱ ስለሆነ ይህም በደንብ አይተናል። ከዚህ ህዝብ ጋር አብረን በአፍ ከልብ ሆነን የምንሰለፍበት ሁኔታ አለ። በዚህ በኩል ይመጣል የሚል ስጋት እንዳታስቡት። ምክንያቱም ያ በሶስት ሳምንት እመቀመቃት የከተታቸው ገደል የከተታቸው እነሱ እንደሚሉት ጥንካሬ ቢኖራቸው ኖሮ አቦይ ስብሐት ተጎትቶ አይወጣም ነበር። ጥንካሬ ቢኖራቸው አባይ ወልዱ ዘብጥያ አይወርድም ነበር። ቅዱሳን ነጋ ዘብጥያ አትወርድም ነበር። አባይ ፀሐዬ ጭንቅላቱን አይበረቀስም ነበር። ስዩም መስፍን፣ አስመላሽ ወልደ ስላሴ አሉ የሚባሉ ጀነሮቻቸው ጭንቅላታቸውን ተበርቅሰው አይወድቁም ነበር። ኃይል ቢኖራቸው ኖሮ ለስትራቴጂ ስሉ ስልታዊ ማፈግፈግ አድርገው ቢሆን ኖሮ ይሄ ሊሆን አይችልም ነበር። ገደል ለገደል ሲያሳድዳቸው እንደነበር ሙሉ ቦታዎች መያዛቸውን ታውቃላችሁ። ያ ሰራዊት ምንም አልተነካም። ይሄ ደምስሰናል፣ ገለናል፣ ጨርሰናል የሚለውን በቀጥታ ጀነራሎችን፣ የጦር መኮንኖችን፣ የተለያዩ የመስመራዊ መኮንኖችን በስልክም በተለያየ ሁኔታ አግኝቼ እኔ ራሴ ፐርሰናል ያነጋግሬያለሁ። በቂ የሆነ ቁመና ያለው እንደውም እስከ መጨረሻው ድረስ እመቀመቃት እናግባቸው፣ እንጦርጦስ እንክተታቸው እያለ ኖ ተብሎ ነው መከላከያ የወጣው። ስለዚህ መከላከያው አቅም አንሶታል ብላችሁ እንዳታስቡ። አየር ኃይሎቻችን አልተነኩም። አንድ ሄሊኮፕተር ጣልን እያሉ ወይም አንድ አንቶኖቭ ብዙ ጊዜ ሲያናፉት አላችሁ። አንቶኖቭ መጣል አይደለም፣ ምንም ነገር አላደረጉም። ቢያደርጉ ኖሮ ኢትዮጵያ ያላት አንድ አንቶኖቭ ነው ወይ? ስንት ድሮኖች አሏት? መሀሉ አይነገርም። ስንት ሄሊኮፕተሮች አሏት? ስንት የጦር ጀቶች አሏት? ስለዚህ ይሄንን ስታዩ በምንም ተአምር አቅም የለውም። እና አንደኛው በጣም እርግጠኛ መሆንላችሁ ነገር ምንድን ነው? አሁን መቀሌ ምን እየሆነች ነው? ተመልከቱ። ዛሬ ላይ መቀሌን ተመልከቷት። ተፈቶ የተለቀቀው በ10 ሺዎች የሚቆጠር
ወሮበላ መቀሌሌ ከፍተኛ የሆነ ዘረፋ እያደረገ ነው። አንድ ሁለተኛ እንደርታ አካባቢ ሰዎች ከመንግስት ጋር ተባብረዋል ተብለው እየተገደሉ ነው። ሶስተኛ አስተዳደሮች እየተገደሉ ነው። አራት ዘረፋ ተጀምሯል። አምስት እርስ በርሳቸው እነዚህ መልሰው ያስሩናል በሚል መሳሪያ እጃቸው ላይ ግርግሩን ተጠቅመው የገቡትን ራሳቸውን አደራጅተው እርስ በርስ የሚበላሉበት አጠቃላይ ሁኔታ ነው ያለው። ትላንት የነበረው ጭፈራ ታዩት የነበረው አሁን የለም። ጭራሽ አደገኛ የሆነ ፍርሃት ውስጥ ነው የገባው። እሱ ብቻ እንዳይመስላችሁ በጀት አለ። በጀት እንዴት አድርገው ነው የሚያስተዳድሩት? የትግራይ ክልል ራሱን በራሱ ማስተዳደር እንደማይችል ተደጋግሞ ተናግሯል። በምን በጀት ነው የሚያስተዳድረው? አንድ ሁለተኛ ፈቶ የለቀቃቸውን በአስር ሺዎች የሚቆጠሩ ወንጀለኞች የትኛው እስር ቤት አስቀምጦ በምን በጀት ነው የሚቀልባቸው? ሁለት ሶስት ሽፍታ ዘራፊ በየቦታው ባለበትና መቀሌ ከተማ እንኳን በሚዘረፍበት ሁኔታ የውጭ እርዳታ ድርጅት ሰዎች በሚገደሉበት፣ አሽከርካሪዎች በሚገደሉበት በምን መልኩ ነው የሚንቀሳቀሱት? ከመሃል አገር ጋር ያለ የንግድ ፍሰት በምን መልኩ ነው የሚሄደው? እነዚህ አሸባሪ ቡድኖች ከፌዴራል መንግስቱ ጋር እንዴት አድርገው ተነጋግረው ነው ችግሮችን መፍታት የሚችሉት? ከአፋር ጋር፣ ከኤርትራ ጋር፣ ከአማራ ጋር እንዴት አድርገው ነው ከነዚህ ጋር ሊወያዩ የሚችሉት ብላችሁ ስታስቡ፣ ብታምኑም ባታምኑም ከዚህ በኋላ ትግራይ የሲኦል ምድር ነው የምትሆነው። የሲኦል ምድር። ይሄ ገነት ይመጣል ብሎ መጨፈር አንደኛ፣ ወደ አማራ ክልል ወደ አፋር ክልል እንገባለን ከዚህ በኋላ የናጡት በምንም ተአምር የማይታሰብ የማይሞከር እዛ ጋር ህዝብ ነበር የሚያሰልፉት። ቅድም እንደነገርኳችሁ ከፊት ለፊት እርጉዞችን፣ ከፊት ለፊት የካህናትን፣ ከፊት ለፊት የሀገር ሽማግሌዎችን አልፋችሁ ልጆቻችንን ከምገሉ እኛም መጀመሪያ ግደሉን እያሉ መከላከያውን አስቸግረው ነበር። ወደ ራያ፣ ወደ ወልቃይት፣ ወደ ጠለምት ግን ቄስ ከፊት ለፊት፣ ሽማግሌ ከፊት ለፊት፣ እርጉዝ ከፊት ለፊት አሰልፋ አትመጣም። ምን እንደደረሰበት ስለሚያውቅ ህዝቡ እዚህ አካባቢ ያለው አጠቃላይ የአማራ ህዝብ ምን እንደደረሰበት ስለሚያውቅ፣ የኦሮሞ ህዝብ ምን እንደደረሰበት ስለሚያውቅ፣ የኢትዮጵያ ህዝብ ምን እንደደረሰበት ስለሚያውቅ፣ መከላከያው ምን እንደደረሰበት ስለሚያውቅ፣ ተመልሶ ትህነግ ወደዚህ ቦታ ቢመጣ ኢትዮጵያ ምን እንደምትሆን ስለሚያውቅና ሀገር ስለምትፈርስ እዛ ጋር እስከ መጨረሻው ገድቦ ያቆማቸዋል። በዚህ ሁኔታ ውስጥ ትግራይን ማስተዳደር ማለት ለነሱ ምን አለት አየበሉኝ፣ ምንም አይነት ፖለቲካ አላውቅም ማለት ነው። የዓለም ፖለቲካ አብዮቶችን አነሳስና ወዳደቅ አላውቅም ማለት ነው። የተረጋጋች ትግራይ መፈጠር ከቻለች አሸባሪ ቡድን ነው፣ ህዝብን ሲዘርፍ የነበረ ቡድን ነው። ከዚህ ወደዛ ደግሞ አሁን በተለያዩ መንገዶች ተሳስሮ ገንዘቦችን መስጠትና መላክ የሚያስችል አጠቃላይ መዋቅሮች ዝግ ነው የሚሆኑት። ጠንካራ የሆኑ ፍተሻዎች ይኖራሉ። ጎማ ሳይቀር እያንዳንዱ ስፔር ፓርት ሳይቀር በሚገባ ተፈትሾ ስለሚያልፍ እንደፈለጉ ድጋፍ ማድረግ የሚችሉበት እድል የላቸው። በሁለት ወር ውስጥ በእነዚህ በማረሻ ወቅቶች ላይ በእነዚህ ሁለት ወሮች ውስጥ ተጠናክረው መጥተው ጠንካራ ሰራዊት እንደኛ ሰራዊት የሰለጠነ መፍጠር የሚችሉበት አቅም የላቸው። በዚህ መልክ ማነጻጸር ባልችልም የኢትዮጵያ ህዝብ ሁሉ እኩል ነው፣ በጀግነት እኩል ነው። ማን ባንዳ ማን ምን እንደሆነ ይታወቃል። 115 ሚሊዮን የሚሆን ህዝብ ኤርትራ በዛ በኩል የሚያወራዱት ሂሳብ አላቸው። ከአራት ሚሊዮን ያልበለጠ ከአራት ሚሊዮን ውስጥ አውጡት ሽማግሌውን፣ አውጧቸው ህፃናትን፣ አውጧቸው የተለያዩ አይነት እንትኖች። እነዚህን አውጥታችሁ ስታስቡ፣ ፍላጎት የሌላቸው ኢትዮጵያ ስሜት ያላቸውን ስታስቡ፣ በምንም ተአምር ወደ ሌላው ክፍል መውጣት አይችሉም። ስለዚህ በእርግጠኝነት መናገር የምችለው እና ማሳጥረው በዚሁ ንግግሬን፣ በአሁኑ ሰዓት መቀሌ ላይ እጅግ በጣም የተጠናከረ ዘረፋ ነው ያለው። ለምን ደፍረው ወደ ውስጥ መግባት አልፈለጉም? የተወሰኑ ሰዎች ናቸው የገቡት መሳሪያ ይዘው። በሰፊ ቁጥር እንዳይገቡ መከላከያው መልሶ ይዞ ይወቃናል የሚል ነገር አላቸው። ምክንያቱም መከላከያው ድንበሩን ከማጠሩ በተጨማሪ በቅርብ ርቀት አስተማማኝ በሆኑ ገዢ መሬቶች ላይ ቁጭ ብሏል። ይመጣል ብሎ ስለሚያስቡ አይገቡም። ሁለተኛ ፖሊሱ ምኑ ዝሩ ነው፣ የተበተነ ነው። መጥቶ ይሄንን ዘራፊ ቡድን በየቦታው መቀሌም በሚያክል ከተማ ውስጥ ተዘርግቶ በተለያዩ የትግራይ ከተሞች ህግና ስርዓትን ማስከበር አይችልም። በሶስተኛ ደረጃ ከቀበሌ ጀምሮ እስከ ክልል ያሉ ጊዜያዊ አስተዳደር አመራሮችን አሳዶ የመምታት ሁኔታና በሚዲያ በተለያየ ነገር ተባበሩ የሚባሉትን ሰዎች እንደገና ደግሞ አካባቢ ተኮር ጥቃትም እየተፈጸመ ነው። ስለዚህ በአሁኑ ሰዓት መቀሌም ሆነች የትግራይ ከተሞች እና ገጠሮች ወደ ሲኦልነት ተቀይረዋል። ወደ ሲኦልነት። ምክንያቱም እጅግ አደገኛ የሆኑ ሽፍታዎች፣ እጅግ አደገኛ ወንበዴዎች፣ እጅግ አደገኛ ወንጀለኞች ናቸው የተፈቱት። ስለዚህ ይሄ
እና እርስ በርስ ያለው ደግሞ ስሜት አለ። በነገራችን ላይ በጣም እየተፈጠረው ወጥቷል። ባጭር ጊዜ ዛሬ በአንዳንድ መረጃዎች እንደሰማሁት አድዋዊ ስሜት አለ። አድዋ በተለየ መልኩ እንዲህ ሲያረገን ነበር የሚሉ እንትኖች እየተነሱ ነው። ስጋት ደግሞ በከፍተኛ ደረጃ መጀመሪያ የነበረ ሆይ ሆይታ፣ ዩፎሪያ፣ ፈንታዚያ ወዲያውኑ ነው የረገበው። ስለዚህ አሁን ማን ነው ያንን ነገር ማስተዳደር የሚችለው? እንዴት አድርገው ነው መተው የቀበሌ የዞን የከተማ አስተዳደር እንደገና ደግሞ የክልል አስተዳደር መስርተው በምን በጀት ነው የሚንቀሳቀሱት? በየትኛው በጀት? ስለዚህ ወደዱም ጠሉም ተንበርክከው ኢትዮጵያን ይቅርታ ይጠይቃሉ። አንዳንድ ሰዎች ሊገነጠሉ ይችላሉ፣ ኢትዮጵያ ትበተናለች ምናምን ይላሉ። አንደኛ የትግራይን ካርታ አይታችሁት ከሆነ ለዘመናት ከሱዳን ጋር አይዋሰንም። ከሱዳን ጋር የሚዋሰኑት አማራ የአማራ ክልልና ኤርትራ ናቸው። ስለዚህ አይዋሰንም። የሚዋሰነው በቀጥታ ከኤርትራና ከኢትዮጵያ ክፍለ ሀገር ነው፣ ከአፋር ከአማራ። ስለዚህ እዚህ መካከል ሆኖ እንደ ቫቲካን ኖራለሁ ብሎ ማሰብ የሚቻልበት አይደለም። በመጀመሪያ ደረጃ መታሰብ ያለበት ሁለተኛ፣ እዛ ውስጥ ያለው አጠቃላይ ኢኮኖሚ እንኳንና ትግራይን ለዘመናት ሊያስጉዛት ቀርቶ ለወራት ለስድስት ወር ሊያራምዳት የሚችል አቅም የለም። በፌዴራል መንግስቱ ላይ ሸክም ሆና ነው የምትኖረው። ስለዚህ የፌዴራል መንግስት በጀት ከቆመ ይቆማል። እነዚህ የውጭ ኃይሎች ምናምን ሆይ ሆይታ ከማለት ውጪ እስካሁን እኮ የኢትዮጵያ መንግስት ይረዳውና ከውጭ የመጡ ድጋፎችን ብታነጻጽሯቸው የውጭው ድጋፍ አያክልም የኛ ዞን ያለው። ስለዚህ እነዚህ ሰዎች በስሜት በሆይ ሆይታ ዘራፍ በማለት በጣም የታወቁ ናቸው። አሁን ለኢትዮጵያን የምመክረው አንድ ነገር አለ። አንደኛው ትልቁ የምመክረው ነገር የአማራ ማህበረሰብ አጠገብ ስላላችሁ ላይ እናንተ ላይ ማተኩረው፣ ጎጃም፣ ጎንደር፣ ወሎ፣ ሸዋ፣ ወልቃየት ምናምን እያሉ የሚከፋፍሏችሁ የበረከት ምልምሎችና ተከፋዮችን ውጭ ያሉ ጨዋሂዎችን በምንም ተአምር እንዳሰማቸው። በየቦታው የሚገደለው ሰው በአማራነቱ ነው፣ የሚሳደደው በአማራነቱ ነው፣ ትምክተኛ እየተባለ ይሰደብ የነበረው በአማራነቱ ነው። ስለዚህ አንድ ሆናችሁ ቁሙ። አንድ አፋሮች ትላንት ይደርስባቸው የነበረውን በደል ስለምታውቁ አንድ ሆናችሁ ቁሙ። ሁለት መላው ኢትዮጵያዊ ከእናንተ ጎን ነው ያለው፣ እኛን ጨምሮ። በእርግጠኝነት ነው የምነግራችሁ፣ እስከ ህይወት መስዋዕትነት አጠገባችሁ ነው። እስከ ህይወት መስዋዕትነት ይህን በተግባር መተን እናሳያችኋለን። እስከ ህይወት መስዋዕትነት ከጎናችሁ ነን። ምክንያቱም ኢትዮጵያ ተመልሳ በእነዚህ አረመኔዎች አገዛዝ ስር እንድትወርቅና እንደገና ተጨማሪ የሲኦል ዓመታት መጨመር ስለማንፈልግ እነሱም አያስቧትም፣ ቢያስቧትም ይቀበሩባታል። በግልጽ ነው የምነግራችሁ። ስለዚህ እዚህ ላይ ይሄ ልዩነት ምናምን አቁሙ። በአማራ ስም ሞኝ አትሁኑ። በአማራ ስም ማአት አካውንቶች አሏችሁ፣ ገብታችሁ እኮ ማየት ትችላላችሁ። እንደዚህ አይነት የአማራ ምልክት ይዘው ህወሓትን ሲደግፉ ታያላችሁ። በምን ተአምር ነው ትህነግ የሚደግፈው የአማራን ፕሮፋይል ፒክቸር ይዞ? ያሳምነው ጽጌ ልጅ ነኝ ብሎ ህወሓትን ሲደግፍ ታያላችሁ። በተአምር ያሳምነው ጽጌ ልጅ ህወሓትን ሊደግፍ አይችልም። በደንብ አድርጋችሁ መጠንቀቅ መቻል አለባችሁ። እርግጠኛ ሆኜ የምነግራችሁ አብዛኛው የኦሮሚያ፣ የሲዳማ፣ የካፋ፣ የጋሞ ምን አንድ መላው የኢትዮጵያ ህዝብ ከአፋሮችና ከአማራ ጎን ነው። ምክንያቱም በእኛ መካከል መከፋፈል የለም። በቃ እዚህም ጋር ታያላችሁ፣ ቅድም የጻፍኩት ነገር ነበር። እኛ አንተባበርም፣ በማህበራዊ ሚዲያ እንኳን አንተባበርም። ህብረት የለንም፣ አንድነት የለንም። ስለዚህ ነው እኛ እኮ ለበጎ ነገር ነው ማንተባበረው፣ ለበጎ ነገር ነው ወደኋላ የምንለው። እነሱ እኮ ለክፋት ይተባበራሉ፣ እንደ ጉንዳን እንደ ንብ አንድ ላይ ተጣብቆ ሲሄዱ፣ እኛ ግን በዘመናት የተጫወቱብን እኮ እንደ እንግሊዝ ነው። እንግሊዝ ደሴት ናት። በከፋፍለ ግዛው መርሆ አንድ አራተኛውን የዓለም ክፍል በ19ኛው ክፍለ ዘመን ማብቂያ የያዘችው እንግሊዝ ደሴት ናት። ከአንድ አቅጣጫ ወደ ሌላ አቅጣጫ በአንድ ቀን እርታችሁ ትደርሳላችሁ። እነዚህም ሰዎች የተጫወቱብን በመከፋፈል ነው። አማራውን ከኦሮሞ በመከፋፈል፣ ኦሮሞን እርስ በርሱ በአካባቢ በመከፋፈል፣ አማራውን እርስ በርሱ በመከፋፈል፣ አሁን ደግሞ በማህበራዊ ሚዲያ መጥተው ተራ በተራ በመከፋፈል። ጎጃሞች ነን ከጎንደሮች ጎን አንቆምም፣ ትላንት እንዲያርጋችሁናል ብሎ የሚጽፍ ጎጃሜ በዚህ ሰዓት በምንም ተአምር የለም። እርግጠኛ እብድም ሰካራምም ጎጃም ቢኖር ይሄን አያደርግም። እንዴት አድርገው ነው የሚገምቱን? እንዴት አድርገው ነው የሚንቁን? ለዚህ ደግሞ እራሳችንን በር የከፈትንላቸው። ስለዚህ በአጠቃላይ አታስቡ፣ መንግስት
ፈጣን የሆነ መውጣት ማድረጉ አስደንጋጭ ነው። የውጭ ኃይሎች የመሳሰሉት ነገሮች ያሉበት ነው የሚመስለው። አይዞን አይዞን፣ ስድባቸው ምናምን አይሰማችሁ። ምክንያቱም ማይካድራ 1100 ሰው በልተዋል፣ የመከላከያ ጡት ቆርጠዋል። መከላከያውን ከላይ በጥይት የመጡ ሲተኛ 20 ዓመት ያበላቸውን በሲኖትራክ ሄደውበታል። እኔ ጋር እዚህ ጋር የሚሳደቡትን እንዳይሰማችሁ። እነዚህ ሰዎች እኮ በወንድ አካል ላይ ኮዳ አንጠልጥለዋል፣ በሴት ማህፀን ውስጥ ብረት ከተዋል፣ የሰዎችን ጥፍር በአሰቃቂ ሁኔታ ነቅለዋል፣ እስር ቤት ውስጥ ዘቅዝቀው ገለዋል። አርማዬ ዋቄ የተባለውን የኦሮሞ ልጅ በጥይት መተውት እሳት አስነስተው እሳት ውስጥ ወርውረው አቃጥለውታል። ጓደኞቹ አብረውት የታሰሩት ይመሰክራሉ። አርቲስት ኤቢሳ አዱኛን ከመኪና ኋላ ከነ ህይወቱ ጎትተዋል። በሚሊዮኖች የሚቆጠሩ አማሮችን አምክነዋል። ህዝብን እንደ ህዝብ ትምክተኛ ብለው ሰድበዋል። ስለዚህ እነዚህ ሰዎች እዚህ ጋር መጥተው ማህበራዊ ሚዲያ ላይ ቢሳደቡ እንዳይሰማችሁ፣ ይልቁኑ በሚገባ በሚገባቸው ቋንቋ ሊነገራቸው ይገባል። የከፋፈሉን እነሱ ናቸው። አባቶቻችሁን ጠይቁ። ከኔ እድሜ በላይ ያላችሁ ሰዎች፣ ከኔ እድሜ በታች በእኔ እድሜ ያላችሁና ደግሞ የመሳሰላችሁ ታውቃላችሁ። ትናንት የነበረንን ፍቅር ቀምተውናል። የአፓርታይድ ስርዓት መስርተዋል። የቅኝ አገዛዝ ስርዓት መስርተዋል። በሸበጥና በቁምጣ ገብተው ሰማይ ጠቀስ ፎቆችን አድርገውብናል። ኋላሽ አይታወቅ ፊትሽ አይታወቅ በሚል ሸበጥ በረባሶ ገብተው ሊሙዚን ሃመር ኢንፊኒቲ ኔክሰስ ነው ሌክሰስ ነው የሚባለው እጅግ ዘመናዊ መኪናዎችን ላያችን ላይ ነድተዋል። እልም ካለ ጨንባሳ ጎጆ ወጥተው ልጆቻቸውን አውሮፓ ውስጥ እያመናሹ በኢትዮጵያውያን ገንዘብ አስተምረዋል። አፓርታይድ ስርዓት ደቡብ አፍሪካ ውስጥ ያየነውን በቀጥታ ኢትዮጵያ ውስጥ ተክለው የአፋርን ኢኮኖሚ፣ የሶማሌን ኢኮኖሚ፣ የአማራን፣ የኦሮሞን መሬቶች ግጥም አድርገው ሲዘርፉ ኖረዋል። እንዲህ እንዲያደርጉን ያደረገው መከፋፈላችን፣ መበጣጠሳችን ነው። ይሁላችሁ፣ ሲሰድቧችሁ በደንብ አድርጋችሁ ባካችሁ ንገሯቸው፣ ይግባቸው። እነሱ ሾርት ሜሞሪ እንዳለን ስለሚያውቁ ነው የሚጫወቱብን። ወዲያውኑ እንረሳለን፣ በሆይሆይታ እንሄዳለን። መንግስትን መደገፍ አለመደገፍ ሌላ ነገር ነው። ኢትዮጵያና ህዝቧን አለመደገፍ ግን ትልቅ የሆነ ነውር ነው። ስለዚህ አይዟችሁ፣ አብዛኞቻችን አንድ ነን። እዚህ ጋር በ15 በ16 አካውንት መጥተው ቢሳደቡ እንዳይሰማችሁ፣ ምክንያቱም ቅድም ያልኳችሁን አድርገዋል። እንደነሱ ጨካኝ አለ? እንደነሱ ውሸታም አለ? ለሰማይና ለምድር የከበዱ እዛ ገደል ውስጥ እየገቡ እኮ እየተሳደዱ አሸነፍን የሚሉ ሰዎች ነበሩ። ቢያሸንፉ እውነት ኃይል ቢኖራቸው ኖሮ በሶስት ሳምንት ሳደው ገደል መግባታቸው አይደለም አልገባንም እንዳይሉ አሉ የሚባሉ ጀነራሎቻቸው፣ አሉ የሚባሉ ሰዎቻቸው እንዳለ አልቀዋል። አሁንም ደፍረው ወደ መቀሌ ጌታቸው ረዳ ገብቷል። ሌላ ቀርቶ የሚለፈልፈው አልገባም። መቀሌ ውስጥ ገብቶ መግለጫ ሰጠ አልሰጠም። አያችሁ፣ ይህን ያህል በፍርሃት ቆፈን ካባረሩ መከላከያውን ጌታቸው ረዳ ቁጭ ብሎ መቀሌ ዛሬ መግለጫ መስጠት ነበረበት። ዛሬ እነሱ እንደሚሉት ካባረሩ እነሱ እንደሚሉት አቅም የሌለው ከሆነ ቢገባና መግለጫ ቢሰጥ ራሱ የሚገርም አይሆንም። ምክንያቱም መደረግ ያለበት ስትራቴጂ፣ መከተል ያለባቸው የጦር ስልት። እኔ ወታደራዊ አታሼ አይደለሁም፣ አልዳፈርም። ወታደራዊ በሆኑ ስልቶች፣ ስትራቴጂዎችና አካሄዶች ውስጥ አልገባም። በጥቅሉ ግን የሚገባን ነገር አለ። ስለዚህ መከላከያችን ጀግናው መከላከያ ሰራዊታችን የአባቶቹ ልጅ ተሸንፏል ብላችሁ እንዳታስቡ። አይደለም መሸነፍ፣ ፊት ለፊቱ መቆም አይችሉም። እነዚህ እኮ ወዴት እንደሚተኩሱ እንኳን የማያውቁ ሰዎች እኮ ናቸው። ሚሳይል ተኩሰው በቆሎ እርሻ ውስጥ የሚጥሉ እኮ ናቸው። አስመራን የሚያክል ከተማ የሚስቱ፣ ባህር ዳር የሚያክል ከተማ ስተው ዳር ላይ የሚሄዱ፣ ጎንደርን ስተው ዳር ላይ የሚሄዱ፣ ሚሊዮኖች ሚሳይሎች አሉም ብለው ነገር ግን ጥቂት ሮኬቶች ከማስወንጨፍ ማለፍ ያልቻሉ ናቸው። እና ከየት መጥተው ነው የኢትዮጵያን አየር ኃይል መገዳደር የሚችሉት? ሌላውን ተውት፣ አየር ኃይሉ ብቻ እንኩቶ ያደረጋቸውም እንደ ጥቂት ሄሊኮፕተሮች ተነስተው አመድ ማድረግ አይቻልም? ይቻላል፣ ግን በእነሱ ደረጃ ተወርዶ አይደለም እየታሰበ ያለው። አመሰግናለሁ። እግዚአብሔር የሰማነው በልቡናችን ያሳደር። በእርግጠኝነት ኢትዮጵያ ታሸንፋለች። እኛ ምንለው ሁልጊዜ ኢትዮጵያ ታሸንፋለች። እነሱ በነገራችን ላይ ስልጠናቸው በሙሉ ምንድን ነው? አጭር ቃል ተሳድቦ መውጣት እንጂ ሀሳብ ይዘው አልመጡም። አደንቁረው ነበር ኢትዮጵያን ህዝብ። አይታችኋል? አሁን ሀሳብ ሲጽፉ አይታችሁ ታውቃላችሁ? እነዚህ ኮብልስቶናውያን ስትገረፍ ታወራለህ፣ ተረት ተረት ምናምን። እቺ የለመዷት አለች ትምክተኛ፣ ነፍጠኛ። ይኸው 30 ዓመት ሙሉ
አንድ ሰው እኮ ካንዲያ ክፍል ወደ ሁለተኛ ክፍል ከፍ ሲል ትምርቱ እየተሻሻለ ይመጣል አሳቡ ወደ 3 ወደ 4 ሲል ያደገ ይመጣል እነዚህ ደንቆሮች ግን እነዚህ ደናቁርት ግን ሁሉ ጊዜ አይታችኋቸው እንደሆነ ማህበራዊ ሚዲያ ላይ ሐሳቦች እንዳንለዋወጥ የሚያስቀምጡት ነገር ምንድነው ስድብ ብቻ አሽቃባጭሏል የሚያሽቃብጡት ግን ለአባይ ጻየ ነው ለስኳር ሌባው ለስባት ነጋ ነው የህዝብ ደም ለጠጣውና ለዘረፈው የሚያሽቃብጡት 46 አመት ኢትዮጵያን ለከፋፈለ ኃይል ነው ለዚህ ኃይል አሽቃብጠው እኛም እናሽቃብጠው ግን ለሀገርና ለህዝብ ነው ሌላ ሁሉ ሐላፊ ነው ይሄን በደንብ አድርገን እናውቃለን እነሱ እኮ ለገዳዮች ነው የሚያሽቃብጡት ውጭ ሀገር ሄደው ነው መሬት ለመሬት የሚንከባለሉት ካሸነፉ ለምን መሬት ላይ ተንከባለሉ እውነት እንደምትሉት የሚያሸንፉ ከሆነ እነሱ ጀግኖች ከሆኑ መላው ዓለም ግባልን ኡኡ ስለ ነፍስ ድረሱልን ጀግና እንደዚህ አንከባለሉ ኢትዮጵያን ተንከባለሉ እንዴ መሬት ላይ አልተንከባለሉ ተደፈረን እውነት ተደፈው አልተደፈሩም እንጂ ከተደፈሩ ተሸንፈዋል ማለት ነው የሚደፈረውን ሰው መከላከል የሚያስችል አቅም የላቸው ማለት ነው ስለዚህ የጫጫታቸው የኡኡታቸው ሁሉ ምንጭ ፍርሃት ነው ዓለምን በሙሉ በሶሻል ሚዲያ ባይፈሩ ኖሮ ይሄን ያህል አይንጫጩም ነበር ስለዚህ ይሄን ያህል ፈርተው እየተንጫጩ ግን ደግሞ አሸነፍን ይላሉ እንዴት ነው ሰው ካሸነፈ የሚያባረው ሰራዊት ሲደፍር ቆሞም ይመለከተው ሲምፕል ሎጂክ ለምንድነው በመላው ዓለም መሬት ለመሬት እንደወደላ ሀያ እየተንከባለለ የሚያለቅሰው አሸናፊ ያል ምን አስለቀሰው ምን ዓለም ስለነፍስ ግቡልን አስባለ እነሱ ናቸው አይደል መላውን ዓለም ይጋብዙት ሰዎች ሎቢስቶች ሁሉ ቀጥረው ነማርቲን ፕላውት በየቀኑ እየመጡ ስለነሱ የሚጽፉት ስለዚህ ምን እዚህ ድረስ አደረሳቸው ነው ምን ያህል ፈሪዎችና ቦቅባቆች እንደሆኑ በዚህ ነግራቸዋለሁ አመሰግናለሁ ደህና ሁኑ ነገ በጣም የተሻሉ መረጃዎች ካሉ ይዤላችሁ መጣለሁ ከሌሉ ግን ያው ያለ መረጃ የዛሬውን ለመድገም ብቃለሁ